ግርማ ነግሬዋለሁ፣ ንስሐ ግባ፣ ይቅርታ ጠይቅ። እኛ የሃይማኖት መሪዎችን ሳያነጋግሩ ይላል። ማን መሪ ያደረገው? የትኛው ሃይማኖት መሪ ነው እሱ? ከቤስቱና ከልጆቹ በስተቀር የሚመራ ሰው የለውም ይሄ ሰውዬ ማለት ነው። አይ ቄስ ግርማ በየትኛው ህይወቱና በየትኛው ማንነቱ ነው ቢኒያም ሽታዬን ሊኮንን የሚችለው? ሰነዳችን መዝገባችን ውስጥም ስንፈልገው ፓስተር የሆነበት ምንም ታሪክ የለም። ራሱን የሾመ ሰው ነው ማለት ነው። አንዳንድ ካድሬዎች ፍቃድ ሰርዙ፣ ፍቃዱን ሰርዙ ብለው አባቶቼ እንደጠየቁ አውቃለሁ። ሃይማኖት መሪ ለመባል እኮ የምትመራው የሃይማኖት ተቋም ሊኖር ይገባል። የምትመራው ቤተ እምነት ሊኖር ይገባል። ይሄ በሌለበት ነው ያ ሁሉ አዋራ እንዲነሳ የተፈለገው። መካነ ኢየሱስ ቤተ ክርስቲያን ቄስ ግርማን ቄሴ ብላ አልሾመችውም። በራሱ ነው የተሾመው። ሃይማኖት ውስጥ ተሰግስገው ሃይማኖት ውስጥ የሃይማኖትን ካባ ለብሰው የሃይማኖትን ስያሜ ይዘው አገር ለመበጥበጥ የሚፈልጉ ደግሞ እንዳሉ ያሳያል ማለት ነው ይሄ ድርጊት። ቄስ ግርማ የከሸፈ ሀሳብ ይዞ ነው የሚጓዘው። ጉባኤ እግዚአብሔር ቤተክርስቲያን በወንጌላ አብያተ ክርስቲያናት በደብዳቤ ተጠይቃ እኛም ጠይቀናል። ለእኛም መልስ ሰጥተዋል፣ ለእነሱም ሰጥተዋል። ምንድን ነው ያሉት? የእኛ ቤተክርስቲያን አይደለም፣ እኛም ፓስተር አላረግነውም። ፓስተር ቢኒያም ቤተክርስቲያን ፓስተር አላደረገችውም። አየህ፣ እሱ የስልጣን ጥማት አለው። ቢኒያምን ዘቅዝቀው እንዲህ ቢያራግፉት ኢየሱስን እያለ ነው የሚኖረው። ዘቅዝቀው ቢያራግፉት ኢትዮጵያ እያለ ነው የሚያወራው። ቄስ የሚያድረው ለእግዚአብሔር ነው እንጂ በዘረኝነት ነቀርሳ ተነድፎ ስለ ዘር አያወራም። እኔ በቤተ ክርስቲያኔ አንዲት ሚስት ጠየቅኩኝ፣ እሷን አገባው፣ ይሄው እኖራለሁ ከባለቤቴ ጋር ማለት ነው። አይፈታም ብሎ ሲያብጠለጥል በአንድ ሁለት ሚዲያ ላይ በማየቴ አፍር ያለው። እኔ እሬቻ ቢሆን በየደንገነት የነበረው አምልኮ መጽሐፍ ቅዱስ ቢያስተምር እኔ ደስ ይለኛል ቢል ኖሮ አይልም። ግን መጽሐፍ ቅዱስን አታንጋድ፣ አታንሻፈፍ። ያልሆነ ነገር ለምን የኦሮሞ ህዝብን ከሌላ ከተቻቻለው ብሔር ጋር ለምን ያባላል? ለምን ያጋጫል? ቄስ ግርማ በኢትዮጵያ ወንጌል አማኞች ካውንስል ህብረት እድል ፈንታ የለው። ግርማ የኦሮሞ ህዝብን አይወክልም። ቄስ ግርማ ግን የፕሬዝዳንትነት ረሃብ ስላለው፣ ጥማት ስላለው፣ ፕሬዝዳንት መሆን ስለሚፈልግ በአንድም በሌላ መጨመር ያለበትን ጨምሮ የኢትዮጵያ ወንጌል አማኞች ካውንስል ህብረትን ፕሬዚዳንት የመሆን ጉጉት አለው። ቤተ ክርስቲያን ስናገለግል ህዝብ እንድናገለግል ነው አደራ የተሰጠን። አንድ ብሔር እንድናገለግል አይደለም የተሰጠን። ቄስ ግርማ አንድ ያሏቸው ነገር አለ። በነገራችን ላይ ታክሲ ሹፌር ነው አለኝ። ታክሲ ሹፌር እኮ ወራዳነት አይደለም። ምን ችግር አለ? ፓስተር ታክሲ አይነዳም እንዴ? እኔ በሞት የማልጠቅም ባሪያ ነው። ብታሰር የማልጠቅም ባሪያ ነው። ወጥቼ ብንቀሳቀስ ማልጠቅም ባሪያ ነው። ዘጸአት አፖስቶሊክ ወደ መድረክ ሲመጣ የመጀመሪያውን መድረክ ወሎ ሰፈር ጉባኤ እግዚአብሔር ቤተክርስቲያን እኔ ነኝ የከፈትኩለት እና ግርማ ዝም ብሎ ምንም አይደለም ተራ ሰው ነው ምናምን ሲለኝ፣ ጥሩ ነው ጥሩ ነው ተራ መሆን። በነገራችን ላይ ስልጣን ከሰጪው ሲያምር ነው። በጉልበት በቡድንተኝነት ባለስልጣናት ላይ ከዚህ በኋላ በግልጽ ነው የኢትዮጵያ ቤተክርስቲያን ታሪክ የምንነጋገረው። የኢትዮጵያ ወንጌል አማኞች ዘይት ነጋዴ፣ በጨርቅ ነጋዴ፣ በአጭበርባሪዎች፣ በወንበር ጠመኞች፣ በዘረኝነት ነቀርሳ በተያዙ አይቀጥልም። የኢትዮጵያ ኦርቶዶክስ ቤተክርስቲያን እኮ ብዙ አጥቢያዎቹ የት እንዳሉ ታውቃለህ? ወይም ብዙ ቤተክርስቲያኗ የት እንዳለ ታውቃለህ? ኦሮሚያ ክልል እኮ ነው። ከብሔር ደግሞ እምነት ይበልጣል፣ ሃይማኖት ይበልጣል። ሰላም ሰላም። በእናንተ በተመልካቾቻችን ዘንድ ተወዳጅነትን ያተረፈው ሚዲያችን ሀሌታ ቲቪ የተለያዩ ወቅታዊ፣ ማህበራዊ እንዲሁም ፖለቲካዊ ጉዳዮችን ያቀርባል። እናንተም ውድ ቤተሰቦቻችን ይህንን ቻናል ሰብስክራይብ እንዲሁም ላይክ፣ ሼር እና ኮሜንት በማድረግ ቤተሰባችን ይሁኑ። አመሰግናለሁ መጋቢ ቢኒያም ሽታዬ። እንደው ለቤተሰቡ እኛ ዛሬ ስለሆነ የተገናኘ ነው ቤተሰቡ ጋር ስለተገናኙ ለቤት ስለበቁ በዚህ አጋጣሚ እንኳን ደስ አለው ለማለት እንፈልጋለን። የመጀመሪያ ጥያቄ ላድርገው። እንደው ሀሌታ ላይ ሰሞኑን ቄስ ግርማ ቀርቦ ነበረ እና ተቋማትን፣ ግለሰቦችን ይተቹ ነበረ። እርሶም በስም ተነስተው ሲተቹ ከነበሩት መካከል አሉ እና ከዚህ በፊትም ስለ እሳቸው እርስዎ የተናገሩት ነገር ነበረ። ምንድን ነው በዚህ ደረጃ ሁለታችሁን እንደዚህ? በመጀመሪያ ደረጃ ሀሌታዎች እንግዲህ እግዚአብሔር ረድቶን እንደገና እንድንገናኝ እግዚአብሔር ስለረዳን አመሰግናለሁ። በስር በመፈታቴም በመደወል ላደረጋችሁልኝ እንኳን ደስ አለ መልእክት አሁንም በእግዚአብሔር ስም አመሰግናለሁ። እንግዲህ
እኛ በዚህ ምድር ላይ ስንኖር የምናልፍበት የተለያየ የህይወት ውጣ ውረድ አለ። የዚህ የህይወት ውጣ ውረድ ባለቤቱ እግዚአብሔር ነው። እኔ ለምሳሌ በሰው የሐሳብ ልዕልና ማውራት ይችላል። ለምሳሌ ቄስ ግርማ ወደ እናንተ ሚዲያ ላይ መጥቶ አየ ዲሞክራሲ እንደዚህ ነው። በነገራችን ላይ እዛ ሚዲያ ላይ እኔ መጥቼ እናገራለሁ። እኔ በመጀመሪያ ደረጃ ወሬኛም አይደለሁም። የናዝሬት እንግዲህ እናንተ ታስገቡታላችሁ ወረዳ ቀበሌ 9 ቄስ ግርማ በባለቤቱ ቤተሰብ ላይ ስላደረገው ነገር እነሱን መጠየቅ ትችላላችሁ። ዞሮ ዞሮ ግን ቄስ ግርማ ለኔ ቄስ አይደለም። በግልጽ መናገር ቄስ ነኝ ካለ ደግሞ ከቄስ እንዳይጠበቅ ቄስ የሚያድረው ለእግዚአብሔር ነው እንጂ በዘረኝነት ነቀርሳ ተነድፎ ስለ ዘር ያወራ የመቻቻል እውነት ያወራል እንጂ ስለ አንድ ብሔር ይዞ 83 ብሔር ላይ መጥፎ ነገር የሚደሰኩር ቄስ ነው ያላቀ። ቄስ የሰው ልጅ ክብርነትን የሚያወራ ነው። ስለዚህ ቄስ ግርማ በህይወት እኔ ለምሳሌ በግልጽ መናገር ትዳር አለኝ። ቄስ ግርማ ስለ ትዳሩ መጠየቅ ይቻላል። እኔ በቤተክርስቲያኔ አንዲት ሚስት ጠየቅኩኝ፣ እሷ ነው አገባው። ይሄው ኖራለሁ ከባለቤቴ ጋር ማለት ነው። ስለዚህ ይሄ ሰው እኔ እንደሱ እንዲህ አይነት ሰው ነው ማለት አልችልም። ምክንያቱም የወንጂና የናዝሬት ሰው ቄስ ግርማን ያውቀዋል። ስለዚህ ቄስ ግርማ በየትኛው ህይወቱና በየትኛው ማንነቱ ነው ቢኒያም ሽታዬን ሊኮንን የሚችለው? ስለዚህ ፐርሰናል የህይወት ውቅራችን ላይ ያስተሳሰብ ያመለካከት ጉዳያችን ላይ እኔና ቄስ ግርማን ምንም ልታገናኘን አትችልም። ስለዚህ እሱ የመንደር ወሬ ይዞ መንደርተኛ ወሬ ይዞ ስሜን አይፈታም ብሎ ሲያብጠለጥል በአንድ ሁለት ሚዲያ ላይ በማየቴ አፍር ያለው። ስለዚህ በግልጽ ይህን ያደረገውን ነገር ደግሞ ፕሮግራሙን እንዳለ ለምጠይቅበት ቤተሰባዊም ሆነ መንግስታዊ ነገር አቅርብ ያለው። ስለዚህ ቄስ ግርማ ከኔ ጋር ምንም የምንገናኝበት ነገር የለም። ምክንያቱም እሱ በዘረኝነት ነቀርሳ የተነደፈ ነው። በዚህ አጋጣሚ አድማጭ ተመልካቾቻችንም ቄስ ግርማን ቢኒያም ሽታዬ የኮነነበትን መርሃ ግብር በእኔ በፓስተር ቢኒያም ሽታዬ ኦፊሻል ቻናል ገብቶ ማየት ይቻላል። ምን ሲያደርግ እንደነበረ፣ ማን እንደነበረ፣ በኢትዮጵያ መካነ ኢየሱስ ቤተክርስቲያን ምን እያደረገ እንዳለ እስካሁን ድረስ እና ትልቋን መካነ ኢየሱስ ቤተክርስቲያንን እንኳን በዘጠናው ቤቶች ያደረጋትን ነገር ግልጽ ነገር ማየት ይቻላል። አልፎ ተርፎ ደግሞ ይሄ ሰው ዛሬ የሚሰድባቸው እነ ዶክተር ሐዋርያው ዘላለምን፣ ሌሎች ካውንስልን፣ ትላንትና የካውንስሉ ፕሬዚዳንቶችን ትላንትና ምን ይላቸው እንደነበረ እነ ጋሽ ቤተን አባቴ ናቸው ጋሽ ቤተ ሄዶ ታሪክ ማየት ይቻላል። እና እኔ የሚገለባበት ማንነት የለኝም። አገልጋይ ከአምላኩ ተስማምቶ ከአምላኩ ጋር ተያይዞ የሚኖረው ኑሮ እንጂ እንደፈለገ በዘመን የሚገለባበት ማንነት አይኖረኝም። አመለካከቴ ዛሬም ትላንትም ላለፉት 21 ዓመት ያው ነው። ስለዚህ ሰውዬ በእኔ ህይወት ዙሪያ ፓስተር ቢኒያም ቤተክርስቲያን ፓስተር አላደረገችውም። አየ እሱ የስልጣን ጥማት አለው። የስልጣን ጥማት፣ የስልጣን ረሃብ፣ የዘረኝነት ነቀርሳ፣ የአንድ ብሔር ወገንተኛዊነት ሳያቃት ኢትዮጵያን የሚያድፋፋ ሳያቃት የኢትዮጵያ ኦርቶዶክስ ቤተክርስቲያን የሚያድፋፋ ከሚሽነሪዎች ጋር መጥቻለሁ የሚሽን ምናምን ብሎ የውጭ ሀገሩ የባንዳ መልእክተኛ ሀሳብ ሸክፎ የሚያወራው ወሬ መቆም አለበት። ቄስ ግርማ በህይወትም ማን እንደሆነ የቀረበው ያውቀዋል። ስለዚህ እኔ አሁን ከዚህ ሰው ጋር ወርጄ የምነጋገርበት ምንም አይነት ነገር የለኝም። ከዚህ በፊትም በመርሃ ግብሬ ላይ ናና እንሟገት፣ በምታስተምራቸው አስተምሮች እንሟገት። ለምሳሌ በኤደን ገነት የነበረው አምልኮ ኢሬቻ ነው። እኔ ኢሬቻ ቢሆን በኤደን ገነት የነበረው አምልኮ መጽሐፍ ቅዱስ ቢያስተምር እኔ ደስ ይለኛል ቢልኖሮ አይልም። ግን መጽሐፍ ቅዱስን አታንጋድ፣ አታንሻፈፍ። የመጀመሪያው ነገር። ሁለተኛ መልከ ጸድቅ እናቱ እና አባቱ ያልተጠቀሱት ኦሮሞ ስለነበር ነው። ያልሆነ ነገር ለምን የኦሮሞ ህዝብን ከሌላ ከተቻቻለው ብሔር ጋር ለምን ያባላል? ለምን ያጋጫል? የዮቶር እናትና አባቱ ያልተጠቀሰው እሱንም ኦሮሞ ስለነበረ እና መጽሐፍ ቅዱሱን የኦሮሞ መጽሐፍ ብሎ መለወጥ ይቻላል ወይ? ቢቻል ጥሩ ነው። መጽሐፍ ቅዱስ ግን የአምላክ ቃል ነው፣ የእግዚአብሔር ቃል ነው። በአፉ በአንደበቱ ራሱ እግዚአብሔር ኢትዮጵያ ኢትዮጵያ ብሎ ጠርቷታል።
ስለዚህ በአንድ ብሔር ውስጥ ተሰግስጎ የኦሮሞ ምስኪን ህዝብን የኦሮሞ ንጹህ ህዝብን ከሌላው ብሔር ጋር ለማጣላት ለማጋጨት የሚያደርገው መውተርተር ነው። ቄስ ግርማ የከሸፈ ሐሳብ ይዞ ነው የሚጓዘው። ስለዚህ መጽሐፍ ቅዱስ የማይለውን ነገር በማውራቱ እሱና አንድ ከፍ ያለው ጥፋ በሚባልጭ በማውራታቸው ሚዲያቸውን ተችቻለሁ። ሚዲያቸው ይሄ አይጠቅመንም ለኢትዮጵያ ለመሻገር ሰማይን ለሚያወራ ሰው አያምርበትም ብዬ እነዚህ ሰዎችን ከዚህ በፊት ተናግሬያለሁ፣ ሞግቻለሁ፣ ገስጫለሁ። ሌላው የኢትዮጵያ ኦርቶዶክስ ቤተክርስቲያንን ላይ በሚያነሱት ሐሳብ በነገራችን ላይ የተወሰኑ ሰዎች የኢትዮጵያ ቤተክርስቲያን የኢትዮጵያ ኦርቶዶክስ ቤተክርስቲያን እናት ቤተክርስቲያን ሀገር ብለን የምናወራትን ቤተክርስቲያን ስላድፋፉ ስለተናገሩ እነሱ አዋቂ ናቸው ማለት አይደለም። ታሪክ መሰል ሐሰታዊ ትርክት ስለተናገሩ ኢትዮጵያን የኢትዮጵያ ወንጌል አማኞችን ወከሉ ማለት አይደለም። ቄስ ግርማ በኢትዮጵያ ወንጌል አማኞች ካውንስል ህብረት እድል ፈንታ የለውም። ይሄ ሰው በሚያስተምረው አስተምሮ እኔ በግልጽ የኢትዮጵያ ወንጌል አማኞች ካውንስል ጋር ቀርቤ ይሄ ሰው ከኛ ህብረት ጋር መግባት የለበትም፣ አመለካከቱ በአንድ ብሔር ውስጥ ለዛውም ከብሔር ያለፈ የጎጠኝነት የአንድ ብሔር ለአንድ ብሔር ተሟጋች የሚመስል ብሔርን ከብሔር የሚያላትም አስተሳሰብ አለው። አንድ ቀን እግዚአብሔር ብሎ ሲጠራ አይተው አታውቅም። ይሄ ሰውዬ ሲናገር አንድ ቀን ኢየሱስ ክርስቶስ ብሎ ሲናገር አታየውም። ዞሮ ዞሮ ምንም አይነት ነገር ወደ ተነደፈበት ብሔር ነው የሚያስቀምጠው። ኢትዮጵያ ብሎ አይጠራም፣ ወደ ተነደፈበት ብሔር ነው። ይሄ ደግሞ የኦሮሞ ህዝብ አስተሳሰብ አይደለም። ግርማ የኦሮሞ ህዝብን አይወክልም። የኢትዮጵያ ወንጌል አማኞች ካውንስል ህብረትን አይወክልም። በዛ ህብረት ላይም የራዩ ባለቤት ነኝ ብሎ በተናገራቸው ነገሮች ላይ ልክ አይደለም። በዛ ጊዜ ቤተ መንግስት ሐሳብ አቀረበ እንጂ ግርማ እንደ ማንኛውም ሰው 10 ሰው ሐሳብ አቀርቧል። እሱም አቀረበ እንጂ ግርማ እንደሚለው የእሱ ራይ አይደለም ማለት እሱም ቢንያም እያለ ስለጠራኝ እኔም ደግሞ ቄስነቱን እስካሁን ስላላረጋገጥኩ ማለት ነው ስላላረጋገጥኩ። ምክንያቱም የኢትዮጵያ ወንጌል አማኞች መካነ ኢየሱስ ቤተ ክርስቲያን ቄስ ግርማን ቄሴ ብላ አልሾመችውም። በራሱ ነው የተሾመው። በራሱ ተነስቶ ብድግ ብሎ የራሱን ቡድን አዋቅሮ ከዛ በኋላ የራሱ ሚኒስትር ይዞ በመካነ ኢየሱስ አይነት ስም ተጠጋግቶ የተቀመጠ ሰው ነው። ይሁንና ደግሞ ከዛ በኋላ በቪዥነሪ ምክትል ፕሬዚዳንት ነበረ። አልፎ ተርፎ ደግሞ አሁን የአንድ ህብረት ፕሬዚዳንት ነኝ የሚል ሀሳብ አለው። ይሄ ማለት ሌሎች በዛ ህብረት ውስጥ የተቆራኙትንና ያሉትን ወንድሞች መናገር አይደለም። ቄስ ግርማ ግን ፐርሰናል አታክ እያደረገ ስላለ አሁንም ለወንድሞቼ ለነዛ እዛ ህብረት ውስጥ ላሉ በጣም ለምናከብራቸው ለነ ሐዋርያው አክሊሉ ለሌሎች መሪዎች ተናግሬያለሁ። ይህ ሰውዬ እስከ መቼ በእንዲህ ሁኔታ ይቀጥላል? እስከ መቼ እንዲህ ያደርጋል? ከዚህ በፊትም መብታቸው ይከበር ብዬ እኮ ካውንስሉ ጋር ጠይቄያለሁ። ካውንስሉ መብት አልነፈጋቸውም። ቄስ ግርማ ግን የፕሬዚዳንትነት ረሃብ ስላለው ጥማት ስላለው ፕሬዚዳንት መሆን ስለሚፈልግ በአንድም በሌላ መጨመር ያለበትን ጨምሮ የኢትዮጵያ ወንጌል አማኞች ካውንስል ህብረትን ፕሬዚዳንት የመሆን ጉጉት አለው። እንኳን ፕሬዚዳንት ለመሆን እዛ ህብረት ውስጥ መግባት አይችልም፣ የአስተምሮ ስህተት ስላለበት። የአስተምሮ ስህተቱ ደግሞ ነገርኩ፣ ቀጥታ መጽሐፍ ቅዱሱን ወስዶ እንዲህ ነው ብሎ ከኦሮሞ ንጹህ ወንድሞች ጋር ለማጋጠት የሚያደርገው ነው። ስለዚህ ይህ አስተምሮ ልክ አይደለም፣ መጽሐፍ ቅዱስን ያንሻፍፋል፣ የማይለውን ይላል የሚል ሙግት አቅርቤያለሁ ከዚህ በፊት። ስለዚህ መላው ኢትዮጵያውያን የቄስ ግርማን የሞገትኩበት መርሃ ግብሮችን ገብቶ ማየት ይችላል። ከዛ ጸጥ አለ። አሁን ደግሞ ተነሳና ከመንግስት ጋር ሊያላትመኝ ፈለገ። ሀሳብ ነው ያወራሁት። በእርግጠኝነት የምነግርህ ቄስ ግርማ አሁን እንደሚለው አይደለም፣ እዛ ላይ እንደናንተ ላይ እንደሚያወራው አይደለም። ጠልነቱን ቀርቦ ማየት ይቻላል። ስለዚህ አሁን ከሌሎች ከሱ መራዋለው ከሚለውም ጋር ህብረት ጋር ከአንዳንድ አባቶች ጋር እየተነጋገርኩ ነው። ልክ አይደለም ይሄ ሰውዬ ሀይ መባል አለበት። ስለ ካውንስሉ ስለ ኢትዮጵያ ወንጌል አማኞች ካውንስል አፍ የለውም ግርማ ለማውራት። በአዋጅ የተቋቋመ ነው። ቢፈልግ ያወግዘዋል። ይህ ሰው ጠብቅ። ደግሞ ለሌሎችም ለራሱም ቤተ እምነት ለራሱም ቤት ለራሱም አገልግሎት
ይህ ሐሳቡ የሚጠቅም አይደለም። ምክንያቱም እኔና አንተ ቤተክርስቲያን ስናገለግል ህዝብ እንድናገለግል ነው አደራ የተሰጠን። አንድ ብሔር እንድናገለግል አይደለም የተሰጠን። ስለዚህ መጽሐፍ ቅዱሱ ወደ አንድ ብሔር ከተዋለው ብለህ የምትታገለው ትግልና ለአንተም ደግሞ የመቀጫ መንገድ ይሆናል እንጂ መጽሐፍ ቅዱስን እንደፈለክ መፍታት አትችልም። ሄርሜኔቲክስ ላይማር ይችላል ይሄ ሰውዬ። ከወሬ ያለፈ መጽሐፍ አንዳንድ ለክፋትም የሆኑ መጽሐፍቶችን ከማንበብ ውጪ ይህ አይነት አስተሳሰብ የለውም። ስለዚህ የሚያደርጋቸው ነገሮች ሀገራዊም፣ ፖለቲካዊም፣ ሃይማኖታዊም ሲስተም ግለሰባዊም ነገር ላይ ይህን ነገር ያወራል። እንግዲህ እሱ ወደ ቤተ እምነት ሄጄ ብሎ የሚቀበጣጥረው ነገር አለ። እኔ በነገራችን ላይ ይሄ ሰው አይደለም ወደ ቤተ እምነቴ የዛ ህብረት ኃላፊዎች ሁለት ኃላፊዎች ሄደው ወደ እኔ ቤተ እምነት መጥተው ዋና ጸሐፊውንና አናግረው ነበረ። ጥያቄ ጠይቀው ነበረ። ይሄ ሰው እንዲያለን የሚል ጥያቄ ጠይቀው ነበረ። ይህን ጥያቄ አንደኛ እኔ የመናገር ነፃነቴን ነው እየተናገርኩ ያለሁት። በዚያ ወቅት ላይ የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን የዋና ቢሮ አገልጋይ ነኝ፣ መሪ አገልጋይ ነኝ። ይሄን ማንም የሚሰጠኝና የሚነሳኝ አይደለም። አልፌ ተረፌ ደግሞ በፕሮጀክት ላይ ባለው የኮንቬንሽን ፕሮጀክት ላይ አስተባባሪ ነኝ። መጋቢነትን ቤተክርስቲያን አሁን እሱ መጋቢም አይደለም ይሰረዝ ምናምን የሚል ትግል የታገሉ አንድ ሶስት ሰዎች አሉ፣ ሰምቻለሁ። ህይወቴ ውስጥ ገብተዋል። በነገራችን ላይ እነዚህ ሰዎች አይችሉም። ቢንያምን ዘቅዝቀው እንዲህ ቢያራግፉት ኢየሱስን እያለ ነው የሚኖረው። ዘቅዝቀው ቢያራግፉት ኢትዮጵያ እያለ ነው የሚያወራው። የህብረ ብሔራዊ ውቅር እያለ ነው፣ መቻቻል እያለ ነው የሚያወራው። ምንም ቢሉ ማለት ነው። በዚህ በሀያ ቀን የእስር ቤት እንቅስቃሴ ከወጣው በኋላ እሰማለሁ። ያልሞከሩት ያልቆፈሩት ጉድጓድ የለም። ፋይል እያደራጁብኝ ማለት ነው። እኔ ቢንያም መጋቢ ቢንያም ሽታዬ ያሰኘኝ ጥሪ ነው። ስለዚህ የመጀመሪያ የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን ዋና ጸሐፊ አሁን የተቀመጠው ልጅ ጋር ሄደው ሲያናግሩ የመጀመሪያ ጥያቄ የኔንና የነሱን ቪዲዮ አይተሃል ወይ? አላየሁም አለኝ። በቃ ሳታይ ለምን ጠይቀኛል? አይ እንዲህ በወንድምነት ኃላፊ ምናምን ምናምን ሆኖ አይደለም፣ በወንድምነት ኃላፊም ቢሆን እግዚአብሔር ነው ያስቀመጠው። ገባርና በኋላ ግን አንድ ሰውን ለመጠየቅ በመጀመሪያ ደረጃ የዛ ተናጋሪውን ቪዲዮ ማየት ወሳኝነት አለው። ስለዚህ ሰው ባለበት ነው የማናግረው ብዬ ነበረ። ሰው ባለበት ነው የተነጋገር ነው። ስለዚህ ለነበረችው እህትም በግልጽ ነግሬያታለሁ። ቪዲዮን አይታችኋል፣ የኔንም የነሱ የዚህ ሰውዬን አስተምሮ የዚህ ሰውዬን አመለካከት አይታችኋል። አላየንም። ሳታዩ ልጠይቆኛችሁ ነው። እስቲ አንተ አብራራለን። በፍቅር አወራ፣ በፍቅር ተነጋገረ። ግልጽ ነገር ነገርኳቸው። እኔ ባወራሁት ነገር በህግ የሚያስጠይቀኝ ከሆነ እነ ግርማ በህግ የሚጠይቁኝ ከሆነ ይጠይቁኝ። ቤተ እምነቴ ግን በዚህ ጉዳይ አያገባትም። እኔ ያወራሁት ነገር ደግሞ ይሄ ነው። ለዛውም ቤተ እምነቴ ቴዎሎጂ ኮሌጅ አላት፣ ተነስታ ይሄን ነገር መቃወም አለባት። መጽሐፉ ይሄን አይልም ብላ መናገር ነበረባት። ይሄን ነገር በሰላም በፍቅር እንደ ጥፋት ምናምን ሳይሆን እንደ ወንድምነት እናውራ ብለውኝ ነው እህትና ይሄ ወንድም መሪው ዋና ጸሐፊው ያናገሩ። ስለዚህ ለዛውም እኔ ነገርኳቸው፣ እነዚህ ሰዎችን እናንተ ያላችኋቸው እንዲህ አይነት ወሬ ነው፣ ጠባቂ ነው፣ ዘበኛ ነው። እንዲህ ማለት ግርማ ኖርማል ነው ለግርማ ውሸት። በግልጽ ነገር ለግርማ ውሸት ኖርማል ነው። ገባለበት ኖርማል ነው። ሰው ማጋጨት ኖርማል ነው። ስለዚህ እኔ የራሴን መንገድ እየሄድኩ ነበር ቀድሜ። ምክንያቱም ቤተ እምነቴ ላይ ያለኝን አመለካከት ማንም ያውቃል፣ መሪዎቼ ያውቃሉ። እነ ፓስተር ወልዴ ዳኛቸው፣ ዶክተር ፓስተር ወልዴ ዳኛቸው፣ እነ ዶክተር ቤተ መንግስቱ፣ እነ ወንድም ዮናስ አረፋይኔ፣ እነ ፓስተር ንጉስ ወልዶ፣ እነ ፓስተር ከተማ ክንፈ ያውቃሉ የኔን ማንነት። እነ ፓስተር አዲስ ያውቃሉ። ማንም ቢጠይቅ አቋሜ አቋም ነው። ቤተ ክርስቲያኔ ላይ በኖርኩበት ዘመን ያገለገልኩበትን ነገር ቤተ ክርስቲያኔ ታሪክ ይመሰክራል። ስለዚህ የሆነ የሚሰጠኝና የሚነሳኝ ክህነት የለኝም። እኔ የኢትዮጵያ ጉባኤ እግዚአብሔር ቤተ ክርስቲያን ከደህንነት ክትትል ደቀ መዝሙር የአገልግሎት ትምህርት ተምሬ በወሎ ሰፈር ጉባኤ እግዚአብሔር ቤተ ክርስቲያን የነበርኩ ሰው ከዛ በኋላ በሚሽነሪነት በኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን በተለያዩ ቦታዎች ያገለገልኩኝ፣ ከዛ በኋላ እንደገና ደግሞ በተለያዩ ቦታ የቤተክርስቲያን ተከላ የተከልኩኝ፣ ጋምቤላ፣ አላባ፣ ወደ ደቡብ፣ ወደ
አዲስ ወደ ድሬዳዋ መስመር መስራት ያለብኝ ስራ ይሰራው አማራ ክልል ላይ እዚ ኦሮሚያ ክልል ላይ መስራት ያለብኝ ስራ እንደ አንድ ባሪያ እንደ አንድ አገልጋይ ያገለግልኩ ሰው ነኝ። ከዛ በኋላ ለተወሰነ ጊዜ ከሀገር ውጭ ነበርኩኝ ለትምህርትም ለተለያየ ጉዳይ ነበርኩኝ። ከዛ በኋላ መጥቼ ቤተክርስቲያኔ በክብር ተቀብላኝ ከተወሰነ ጊዜ በኋላ ህይወቴ መምራት ስለነበረብኝ ቤተሰቤን ያው ታቃለ ያገልጋይ ደግሞ ግልጽ ነው በ1900 ብር በ1600 ብር ቤተሰብ ማትመራበን ነው። ስለዚህ እያገለገልኩ ቤተክርስቲያንን እያገለገልኩኝ ስራ እየሰራው ምን አይነት ስራ ሰራ ብትለኝ ቄስ ግርማ አንድ ያሏቸው ነገር አለ በነገራችን ላይ ታክሲ ሹፌር ነው አለኝ። ታክሲ ሹፌር እኮ ወራዳነት አይደለም። ሐዋርያው ቅዱስ ጳውሎስ እኮ ሲንጀር ድንኳን ሰፊ ነው። መስረቅ ማጭበርበር እኔ ሰርቼ ቤተሰቤን ባስተዳደር ለቤተክርስቲያን ደግሞ ሸክም ባልሆን ደስ ይለኛል። ስለዚህ ሰርቻለሁ ስራ ታክሲም ላለው ከጀሙ ሜክሲኮ የኔ ሚኒባስ ነበር እሰራ ነበር ወንጌል ሰብክ ነበር። ምን ችግር አለ ፓስተር ታክሲ አይነዳም እንዴ? ምን ችግር አለ በስራ በዘራ? አሁን እሱ እንዲህ ነው። እኔ በወሬ ቁማር አልቆምም። ስለዚህ የተለያዩ ስራዎች ሰርቻለሁ፣ የጽድቅ ስራዎች ሰርቻለሁ፣ እግዚአብሔር የሚከብርበት ስራ ሰርቻለሁ። እየሰራው ከዚህ በፊት ፕላንት ያደረኳቸው ቤተ እምነቶች የአሴምብልስ ኦፍ ጋድ ቸርችን ሌሎች ቤተ እምነቶችንም እየሄድኩኝ እያጎለበትኩ እየሰራው እያገለገልኩኝ በማገኘው ገንዘብ ኮንፈረንሶች እያደረግኩኝ ላለፉት ዓመታት ያን ሳደርግ ቆይቼ ቤተክርስቲያን የዛሬ አምስት ዓመት ግድም እንደገና ጠርታኝ ቀድሞ ያደግኩባትን የማገለግልባትን ቤተክርስቲያን የወሎ ሰፈር ጉባኤ እግዚአብሔር ቤተክርስቲያንን መሪ ሆኜ ዋና መጋቢ ሆኜ ከሌሎች መጋቢዎች ጋር በዋናነት ቸርቿን ያገለግልኩ ሰው ነኝ። አሁን ግርማ አይደለም ብሎ በቃ ማለት እሱ ምንም ችግር የለም ይሁን ለኔ ብቻ እኮ እንዳይመስል ለነ ቄስ ዮናስ ለነ ፓስተር ቄስ ደረጀ ለነ ጋሽ ቤተ ትላንትና ዛሬ ፓስተር ጻድቁ ለሚሉት ለፓስተር ጻድቁ ማን እንደነበረ ታሪክ ያቀዋል። እኔ ምንም ቢያወራ እኔ ስቄ በቃ ቀልድበታለሁ በሱ ላይ ማለት ነው። ለምን ማን እንደሆነ መጽሐፍ እንዲላል የልብን ክፋት አውቃለሁ ይላል እና ቄስ ግርማ ነግሬዋለሁ፣ ንስሐ ግባ፣ ይቅርታ ጠይቅ። እንደኔ እኮ የሚወደው ሰው የለም። ባለቤቱ ነግራኛለች፣ እቤት አንተን ነው የምናየው ምናምን ብላኛለች። መንፈስ ቅዱስ ፊት ሆኜ ነው የምነግርህ። እንደው እኔ ይሄ ስልክ ቴክኖሎጂ ይቀርጻል፣ እንደው ይሄን ስልክ እንደ አይነት ገበና ለሰው አላወጣም እንጂ እነሱ ያወሩኝን ስለ እኔ ማሰማት ይችላሉ፣ ባለቤቱ ያወራችኝን። እኔ ግን አላምንበትም። እሷም አትክደኝም። እንደዚህ አይነት ሰው ተነሳልን፣ እግዚአብሔር አስነሳልን ይለኛል ሁሉ ብላኛለች። በእጃ ዙር ደግሞ ልክ እሱን ስቃወመው ሰይጣን ሊያረገኝ ይፈልጋል። ስለዚህ በወሎ ሰፈር ካገለገልኩ በኋላ በዛ ወሎ ሰፈርም እያገለገልኩኝ ሌላ አጥቢያ ማጎልበት ነበረብኝ፣ ዓለም ባንክን ማጎልበት ነበረብኝ፣ ዓለም ባንክ ጉባኤ እግዚአብሔር ቤተክርስቲያንን። ይሄን እያደረግኩኝ በክብር ወደ ዋና ቢሮ ተፈለግኩኝ። የዋና ቢሮ በወንጌል ስርጭትና ኮንፈረንስ ዘርፍ ላይ በቤተክርስቲያን ተከላላይና በአጠቃላይ በቤተክርስቲያኒቱ አስተዳደራዊ ሲስተም ላይ እንድረዳ ኦፊሻል ጥያቄ በዛ ጊዜ ነበረ ዋና ጸሐፊ ተጠየቅኩኝ። ስለዚህ የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን ከሎካል ቸርች ተነስቼ ዋና ቢሮ ላይ በመሪነት የነበርኩ ሰው ነኝ። ይህንን አሁን አንዳንድ አጭበርባሪ ሰዎች አይደለም ቢሉ እንግዲህ የቀድሞ የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን ዋና ጸሐፊ ወንድም ዮናስ አረፋይነ መጠየቅ ይችላል። አሁን አንዳንድ በኮንፈረንስ ስም የሚቆምሩ ቆማሪዎችን ስለገሰጽኩኝ ስለ እኔ ኤጂ ያሉ መሪዎች መጥፎ ነገር ቢያወሩ ታሪክ ይፋረዳቸዋል ማለት ነው። በየክልሉ አፋር፣ ድሬዳዋ፣ ደቡብ እስከ ጎፋ፣ ወዘቃ ታሪክ፣ ጋምቤላ፣ ወደ ወሎ አጣዬ ሄጄ የፈቷቸውን ኮንፍሊክት በሁለት ዓመት ከምናምን ያገለገልኳቸው ኮንፈረንሶች፣ የሰበኳቸው ስብከቶች፣
ያደረጃቸው አስተዳደራዊ ሲስተሞች በፓስተራል ኮንፈረንሶች ላይ ያገለገልኳቸው ነገሮች እነሱ እንረሳለን ቢሉ እንደው በግርማ አጣሏቸው ታሪክ አይረሳም። እርግጠኛ ነኝ ደግሞ ቤተክርስቲያን ማትረሳኝ። ምክንያቱም ይሄን ነገር እንደሰማው ከትላንትና በስቲያ ቀጥታ ቤተምነት ሄጄ ነበር። እንደዚህ አይነት ደብዳቤ መጋቢ አይደለም። ታዲያ አሁን የመጋቢ ጉዳይ አይደለም፣ እንገባርላ የቄስ ጉዳይ አይደለም። እሱ ገደል ይግባ። እኛ የማንጠቅም ባሮች ነን። ግን ቄስ ግርማ ለምን ይዋሻል? እኔ መከርኩትን እኔ አስተማርኩትን ነገር በአግባቡ ቢመለከታቸውና ቢያያቸው ለሱ መመለሻ ነበር። ጸጥ ብሎ ነበር አልኩ እኮ ላለፉት 2 ወር እና 3 ወር ጸጥ ብሎ ነበር። በካውንስሉ ላይ ቀልድ አላቅም ልንገር። ይሄ እድል ነው የተሰጠ። የተሰገሰገው መረብ ውስጥ ገብቷል፣ ይጠራል። አሁን የወጡ ደግሞ አሉ። የወጡበትን አወጣት በግልጽ ተናግረዋል። ስለዚህ በእያንዳንዱ በእኔ መርሃ ግብር ላይ ስለ ግለሰቦች በተናገርኳቸው ሀሳብ ዙሪያ ስለ እያንዳንዱ ነገር በተናገርኩት ነገር ላይ ማንም ቢጠይቀኝ መልስ ሰጣለሁ። ምክንያቱም ታስሬ በነበርኩበት ጊዜ ግርማ ሌሎች ፓስተር ጻድቁ ጆን ዘጻት ያደረጉትን ገመድ እኔን አገር ኢትዮጵያዊ እኮ ከገመድ ሊያወጣ ነው የሚተጋው አይደለ? ያ ኢትዮጵያዊ ጃንደረባ ኤርሚያስን ሊያወጡ ይመስላል ሊቀብሩን የተጉትን ትጋት አቃለሁ። እግዚአብሔር ይማራቸው፣ እግዚአብሔር ይርዳቸው። እኔ በሞት ማልጠቅም ባሪያ ነኝ፣ ብታሰር ማልጠቅም ባሪያ ነኝ፣ ወጥቼ ብንቀሳቀስ ማልጠቅም ባሪያ ነኝ። ያቀኛል ጆን ዘጻት ዛሬ እኔ ላይ የሸረበው ነገር ያያል እግዚአብሔር። ሰምቻለሁ። አይችሉም። ከተናገርኩት ነገር መጽሐፍ ቅዱሳዊ እውነት እንከን አይወጣበት። ስለዚህ እነዚህ ሰዎች ፓስተር ጻድቁን ስቃወም፣ ግርማ ስቃወም፣ አሁን ጆን ይህን ነገር ስቃወመው እንደ መጥፎ ተገልብጦ ይህን ቢያደርጉ አይሞቁኝም፣ አይበርዱኝም። ጆንም ገና ሲነሳ ሳሪስ 55 ቀበሌ ገና እዛ ጭቃ ቤት ውስጥ የቀበሌ ቤት ውስጥ ሲያገለግል እየተመላለስኩ አገልግያለሁ። 3-4 ዘጸአት አፖስቶሊክ ወደ መድረክ ሲመጣ የመጀመሪያውን መድረክ ወሎ ሰፈር ጉባኤ እግዚአብሔር ቤተክርስቲያን እኔ ነኝ የከፈትኩለት። በወንጌላውያን አብያተ ክርስቲያናት ህብረት በነበረው ውይይት ብዙ ነገር አብረን አውርተናል። ጸጥ ቢል ይሻላል። ቢንያም ሲታሰር የሚለወጥ ሲፈታ ሌላ ነገር አይደለም። በእያንዳንዱ ሰው ላይ ሰውን ወዳለው፣ እገስጻለው፣ እመክራለው፣ ሰውን አከብራለሁ። ፓስተር ጻድቁ ጋር በስልክ ብዙ ቀን አውርቼ አውቃለሁ። በአካል ተናግሬ አውቃለሁ። ሪቬንጅ ማሰብ ነውር ነው። እዛውን እዛ ውስጥ ያለ አንድ ደረጀ የሚባል ልጅ አለ። ደረጀ የሚባል የአሴምብሊ ልጅ ወደ ኤጂ ያመጣሁት ወደ አሴምብሊ ሶፍ ጋር ያመጣሁት ነው። ታሪክ እናቃለን። የሞከሩኝም ሙከራ እንዴ ፍቃድ ይሰረዝ እኮ ሁሉ ብለው ፍቃዱ ፎርጅድ ነው ሁሉ ብለው ይኸው ማሳየት ትችላለህ ፍቃዴን። ልክ ቸርቼ ላይ ይሄ ጡዘት ሲመጣ እኔ ቀድሜ የተዘጋጅቻለሁ። እንደምታውቀው ስቱዲዮ ገንብቻለሁ። የተለያየ ነገር እንግዲህ አልተሟላልኝም እንጂ የተለያየ ስራ ልሰራት መስቻለሁ። ስለዚህ ቤተ ክርስቲያኔ ላይ ግን ያለኝን አመለካከት አባልነቴን እንድቀጥል ለዛውም አንዳንድ የኛ አጥቢያዎች በአባልነት እንድቀጥል ሁሉ የጠየቁኛሉ። በጌታ ፊት ሆኜ የምነግር ማለት ነው። ይኸው በእግዚአብሔር ፊት አባል ሆኜ ከእነሱ ጋር እንድቀጥል። ምክንያቱም አባልነትን መብቴ ነው። የዋና ቢሮ ግን አገልጋይነትና ተከፋይነቴን ስለማላምን፣ ምክንያቱም እኔ ሚኒስትሪ አውጥቻለሁ፣ የእግዚአብሔር መንግስት እውነት የሚል ሚኒስትሪ አውጥቻለሁ። ምክንያቱም ማንም ተነስቶ ቸርቼን እንዲነካብኝ አልፈልግም። የዳንኩባት ቤተክርስቲያን ነች፣ ብዙ ዋጋ የከፈለችልኝ ቤተክርስቲያን ነች። ስለዚህ ነግሬያቸዋለሁ ለዋና ጸሐፊ። ራሴን እንደ ደብዳቤ ያስገባሁት በነገራችን ላይ ከኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን የራሴን የሚኒስትሪ ላይሰንስ ስላወጣሁ አንዳንድ ጉዳዮች ስላሉ ስለዚህ አሳውቅ ያለው በሰላም ራሴ ነኝ ዲዛይን ያደረግኩት። ከዛ በኋላ የእግዚአብሔር መንግስት እውነት የሚል የራሴን ሚኒስትሪ አዋጁን ጠብቄ እንዳልኩ የሆነ መሪ ሲራራልኝ የሚሰጠኝ ፍቃድ አይደለም።
አዋጅ ወጥቷል። ኢትዮጵያ ወንጌል አማኞች ካውንስል ህብረት በአዋጅ የተቋቋመ ነው። እሱ ላይ ነው አሁን እሱ ጥርስ እንዲኖረው ነው ምን ተጋው። በነገራችን ላይ እርሱ ጥርስ እንዲኖረው በቃ ጠንካራ አመራርና ጠንካራ ሲስተም እንዲወጣ እኛ በዛ ሲስተም ነው ምን ሄደው። ሰው የሚነሳኝና ሰው የሚሰጠኝን የቸርች አገልግሎት አልፈልገውም። ስለዚህ አሁን የሰጠኝ አዋጅ ነው። አዋጁን እስካሟላው ድረስ በኢትዮጵያ ወንጌል አማኞች ካውንስል በግልጽ በተቋቋመበት ሲስተም አልፌ መክፈል ያለብኝን ከፍዬ በአዋጅ አጸድቄ እንትኔን አጸድቄ ስያሜ የእግዚአብሔር መንግስት እውነት የሚል ፍቃድ አውጥቻለሁ። አንዳንድ ካድሬዎች ፍቃድ ሰርዙ ፍቃዱን ሰርዙ ብለው አባቶቼ እንደጠየቁ አውቃለሁ። በደንብ ስማኝ፣ ፖለቲከኞች አይደሉም። አዳነች አይደለም አሁንም እንዳትወስዱ። ቸርች ላይ ሹመቱን ግርማም ይናገራል፣ ሹመቱን አንሱ ምናምን ማን ነው? የሐዋርያው ቅዱስ ጳውሎስን ታሪክ ማጥናት ነው። እኔ ባሪያ፣ የኢየሱስ ክርስቶስ ባሪያ ደግሞም ሐዋርያ ነኝ ይላል። እኔ ዝም ብዬ ለሆነ ነገር የምኖር ሰው አይደለሁ። በዚህ ሕይወቴ እስከ መጨረሻ እንድዘልቅ ጸጋ የምጠይቅ ነኝ። 21 ዓመት ወንጌል ስሰብክ ቢኒያም ኮንፈረንስ ሰብኮ እንደው ገንዘብ አንቆ ተቀብሎናል። ጥቂት ቦታ ላይ የፖስታ የፍቅር ስጦታ ሰጥተውኛል። ጥቂት ቦታ በቁጥር ልጠራል ይችላል። አስቸግረውኝ በኢትዮጵያ ወንጌል አማኞች አጠቃላይ በቃሊዮት በሙሉ ወንጌል በመሰረተ ክርስቶስ በምስጋና ቸርች ሄዶ ሰብኮ ቢኒያም ፖስታ ተጠምቶ ስለ ፖስታ ህይወት አይደለም። በኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን ደሞዝ ከፍላኛለች። ደሞዜን አምጥቼ ቤቴን ጓዳዬን ቤቴን አስተካክዬ ከሆነ ባለቤቴ መጠየቅ ትችላለህ። አንተ ስንት የተቸገረ እኮ አገልጋይ እኮ አለ። ስንት አጥቢያዎቻችን በሀዘን ውስጥ ነው ያሉት። ባደረግኳቸው በኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን ቆይታ ባደረግኳቸው የዋና ቢሮም ሆነ የሎካል ቸርች ከመጀመሪያ ላለፉት 21 ዓመት ባለፉት ባደረግኩት በመሰረትኳቸው አጥቢያዎች አሁን አንዳንዱ አልመሰረተም ምናምን ይላል። አላባ፣ ሾኔ፣ አጀባይሌ፣ ጋምቤላ፣ ኒፍኒፍ፣ በድልድል፣ መኮድ፣ ፑልኮድ፣ ኢታንክ ምናምን ዝና አይደለም። ያ ባሪያ የሰራው ስራ ነው። እና ግርማ ዝም ብሎ ምንም አይደለም ተራ ሰው ነው ምናምን ሲለኝ ጥሩ ነው ጥሩ ነው ተራ መሆን በነገራችን ላይ ግን ይሄ ነው የኔ ነው የኔ ማንነት። ከዛ በሰላም ከቸርቼ አሳይቻለሁ። ራሴ ባመለከትኩት ደብዳቤ ክሊራንስ አምናለሁ። ገባ? የተቀበልከውን ንብረት ማስረከብ አለብህ። ክሊራንስ አዙሬ ጨርሼ ከዛ በኋላ ደሞዜን የአንድ ወር ከአምስት ቀን ተኩል ደሞዜን ተቀብዬ በፍቅር ከቸርች ለቅቄያለሁ፣ ከዋና ቢሮ አገልጋይነት። አባልነት ግን የጠየቁኝ አጥቢያዎች አሉ፣ አባል እንድሆን። ይሄን ማንም ከዛዝ የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን የልማት ማህበር ጠቅላላ ጉባኤ አባል ነኝ፣ እቀጥላለሁ። ማንም ስለማይነፍገኝ ማለት ነው። የትኛው አጥቢያ የጠየቁኝ አጥቢያዎች አሉ ብያለሁ፣ የትኛው አጥቢያ ላይ አባል ልሁን የሚለውን እቀጥላለሁ። አይ አባላችን አትሆንም ደግሞ ካሉኝ እግዚአብሔር ይስጥልኝ ብዬ ወደ ቤቴ እንደገና ደግሞ ምን ችግር አለ ወንጌል ለመስራት ምን ችግር አለ? ግን ማንም እንዲደፍረኛል ብዬ አላስብም። ከደፈሩኝ ግን መልስ አለኝ፣ ሙግት አለኝ። ቤተክርስቲያን የህዝብ ነች። እዛ ጋር ለመኖር ምንም አይነት የሚያግደኝ ነገር የለም። አስተዳደራዊ ስራ፣ በመሬት ጉዳይ፣ በኮንፍሊክት ጉዳይ፣ በቤተ ክርስቲያን ተክላ ጉዳይ፣ በፈንድሬዚንግ ጉዳይ። አሁን ቢኒያም ኦሮሞ አይወድም ምናምን ይለኛል። በመጀመሪያ ደረጃ እኔ እንዴት ያቀኛል? እንደሱ እኔ ኦሮሞ ነኝ ምናምን ማለት አለብን? አላምንም። አማራ ኦሮሞ የሚል መታወቂያን አላምንም፣ ስለተራረድንበት እኛ ኢትዮጵያዊ ነን። መጠየቅ ይችላል ወሊሶ፣ መጠየቅ ይችላል ግንጪ፣ መጠየቅ ይችላል ጀልዱ፣ ግንደበረት መጠየቅ ይችላል። በየገጠሩ ቢኒያምን
ደሞ አሁን ተነስተው አማራ አይደለም ካለ ወሎ መስበር ላይ ነው መጠየቅ አፋር ላይ መጠየቅ ይችላል እና ፋምቦ ሎጊያ ሰመራ መጠየቅ ይችላል አይደለም ካለ ድሬዳዋ መጠየቅ ይችላል ቢኒያምን እሱ ደቡብ አይደለም ካለ እስከ ጅንካ ድረስ ለ12 ቀን ሚሽዮናዊ ጉዞ መጠየቅ ይችላል ሆሳና ሌላ ቦታ አላባሽ እሺቾ ማለት ዝና ያስፈልገን ባሪያ ነንኛ የክርስቶስ ባሪያ ኢትዮጵያ ውስጥ የምንኖር አገልጋዮች የስልጣን ጥማት ስለሌለኝ የወንበር ጥማት ስለሌለኝ ስለዚህ እነዚህ ግለሰቦች ወንበር ይፈልጋሉ ወንበር አይጠቅምም ኮንበር ላይ ወድቆ የሞታል ስራ ስሩ ነው ነው ያልኳቸው ስልጣን ከሰጪው ሲያምር ነው በጉልበት በቡድንተኝነት ባለስልጣናት ስለዚህ ከዚህ በኋላ በግልጽ ነው ኢትዮጵያ ቤተክርስቲያን ታሪክ መናገረው የኢትዮጵያ ወንጌል አማኞች በዘይት ነጋዴ በጨርቅ ነጋዴ ባጭበርባሪዎች በወንበር ጠመኞች በዘረኝነት ነቀርሳ በተያዙ አይቀጥልም አትቀጥልም ነግራለሁ ይሄንን እየተሟገተን ነው የምንሞተው ውላችን ከኢየሱስ ጋር ነው መሆን ያለበት በባለ ስልጣናቶች ስም እየነገዱ ያሉ አገልግሎቶች ያቆማሉ ፒኤሙ የሁሉም ነው ከንቲባዋ የሁሉም ነች አይቀጥልም አንዳንድ እነሱንም የሚያስመጣቸው እንደዚህ አይነት ሰዎች እንደሆነ አቀርብ ህዝቤ 84 ብሔር ብሔረሰብ በእንደዚህ አይነት መንፈሳዊ ሽፋን በተላበሱ ከፋፋይነትን በሸከፉ በነግርማ አይነት ሰዎች አይቀጥሉም ካውንስሉ ላይ እኔም አሁን እንደ ግርማ እኔም ሚኒስትሬን ይዤ ያለው ሰው ነኝ አሁን አንዱ ለነገረ ወዳጄ እኔ አሁን በፈልግ በኔ ሚኒስትሪ በኔ አገልግሎት አሁን ቄስ ግርማም 152 ህብረቶች አብረናልን ብሏል አይደለ ለሰብስብን ከ1000 ከ3000 ላይሰንስ ውስጥ በርግጠኛ ከግርማ በላይ ህዝብ ለማግኘት ፈልጋለሁ እችላለሁ ጊዜ የለኝም እኔ ወንጌል አገልጋይ ነኝ የወንበር ለወንበር ጥማት ቡድን አልሰበስብም ወንበር ኩዴታ ለማድረግ ሰዎችን ሰብስቤ ይሄን በጣም ከማከብራቸው ከነ አዋሪያው አክሊሉ ጋር ከሌሎቹ ጋር አውርቻለሁ ከነ ፓስተር ሙሴ ጋር አውርቻለሁ ከሌሎች እዛ ካሉ ከነበሩ ማመራሮች ጋር አውርቻለሁ እኛ ቡድን ምን መሰረተው ወንበር ፈልጋ አይደለም ህይወት ለልካፈል ነው ቡድን መላው የወንጌል አማኞች መሪዎች የህይወት ብርሃን በል የሙሉ ወንጌል በል የመሰረተ ክርስቶስ በል ፍለፊት እንደሆነ ቢኒያም ሽታ ያቃሉ ፍለፊት እኔ ፓስተር ጻድቁን በትልቅ ስብሰባ ላይ ነው ስሞግቶ የነበረው ጆን ያቃል ሁሉም ያቃሉ በትልቅ ስብሰባ ላይ ነው ስሞግቶ የነበረው ምክንያቱም ሩቃት ይድቆ አሴምብሊን ወክዬ ራሱ በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ኤጂን ወክዬ አስቸርቼ ነው ወክዬ የነበርኩ መቀመጥ ከመጋቢ ቢኒያም ጋር ለምን ወሻሻለ እዛ ላይ ስለተሟገትኩኝ አይምጣብን ተባልኩኝ እኔም አይምጣብኝ ስባልሽ ብዬ ቀረን ማለት አለቀ አሁን ቤተ ክርስቲያኔ ወዳና ፈቅዳ ነው ካውንስሉ ጋር ገብታ የነበረችው በወንጌላውያን አብያተ ክርስቲያናት ህብረት ውስጥ ስላለች እኔ ደግሞ ካውንስሉ ላይ ነኝ ያለሁት ስለዚህ ወይ ላይ እንለያያለን እነሱ እዛ ካውንስል ውስጥ ነው ያሉት እኔ ደግሞ እዚህ በወንጌላውያን አብያተ ክርስቲያናት ካውንስል ህብረት ላይ ነኝ ያለሁት እንደኔ እኮ እዛ የሚሰሩም ሰዎች እኮ ይኖራሉ ያሴምብሊ ሰዎች ማለት ነው ስለዚህ ግለሰቦች ነው እኛን እያባሉ ነው ያሉት ማለት ነው ሰው ሲያሙ ግለሰቦች ተቋም ሲያሙ ግለሰቦች ማን ነው ካውንስሉ መብት የለውም ይላል ግርማ እንተያያለና በአዋጅ የጸደቀውን ማንም ሹመኛ አያወርደው አዋጁ እንዲጸናና አዋጁ የጸናበትን ዓላማ ከካውንስሉ ጋር ተያይዘን ተቆራኝተን በጥንካሬ ኢትዮጵያዊ ባህልን የሸከፈ እውነተኛው የጽድቅ ወንጌልን የያዘ አንቋሚ 4 አመት ሲስተም ተዋቅሯል
የወጡትም ተመልሰው ገብተው መፍቶ መግባት ስለሆነ ማለት ነው። የኢትዮጵያ ወንጌል አማኞች ካውንስል ላይ ትላንት ቸርችል ላይ ከመሰራው በላይ ጠንክሬ ነው መሰራው። ማንንም ልጎዳ አይደለም። ቤተክርስቲያን ምን መምሰል እንዳለባት መጽሐፉ ስለሚናገር እይ ዘይት ነጋዴ ቀርቅ ኤቲኤም አሳታሚ አሁን ደሞ ሰሞኑን እነ ግርማውን ሰሞኑን ምን ተቃወሙ? መጽሐፍ ቅዱስ እየቀደደ የሚበላ አንድ ሐሰታዊ አስተሳሰብ ያለው ሰውን እንደፈለጉ ሲሉ አልነበረ እንዴ? እኔ እኮ ሚዲያ ያልተሟላልኝም ካሜራ ምናምን አንድ ነገር አጀስት አላረኩም እንጂ በግልጽ ነው ነገር እንደዚህ አይነት ነገሮችን ነው መሰራው። እስር ቤት ስለከረምኩ ነው ከፍዬም ሰራለው ሰሞኑን ልጁንም ፈልገዋለሁ። ቀዶም ይበላው መጽሐፍ ቅዱስን ከየት እንዳመጣው ነግሯለሁ እንዴ አይነት አስተምሮ። ስለዚህ ቢንያምን በገንዘብ ቢንያምን በስልጣን ጥመኝነት ቢንያምን በውሸት ቢንያምን እግዚአብሔር በማይከብርበት መንገድ ቢንያምን በክፋት ማንንም ሰው አያውቀው ስማጥፎች ናቸው።